በግብፅ መቃብር ስለሌለ በዚህ ሞት መጥቀነ ነው አለ። በማርነት እንኳ ይሻለናል ብለን ያለፈረ አባ ሲዛን ሲል ታላቁ ነቢይ ዝም ብላችሁ እግዚአብሔር ማለት ነው። እስቲ ወርታን ያቀርቡ ዝም ብላችሁ እግዚአብሔር ማለት ነው። አረ ደጻችሁ ምን ነው ዝም ብላችሁ እግዚአብሔር ማለት ነው። በህይወታችሁ መልካም ነገር ግን ሲሰጣ ቀኑን ሲጨልምባችሁ ተስፋ ያደረጋችሁበት ሲሟ የተደገፋችሁበት ሲጥላችሁ የምትጓዙበት ተስፋ ሲጨልም ዝም ብላችሁ እግዚአብሔር ማለት ነው። የዛሬ የትምህርታችን ዓላማ ሰዎች በገጠማቸው ችግር በአለባቸው ፈተና ማዳን የሚያስችል መድኃኒት የሚችለውን እግዚአብሔርን እንዲያዩ እንዲመለከቱ ሙሴ ታላቅ ሰው ነበር። ሙሴ የእምነት ሰው ነበር። ስለ ህዝቡ የሚገደው ስለ ህዝቡ የሚያስብ በእምነት የጸና ሰው ነበር። ይሄ ለዛ በእምነት ያለ ሰው አንዳች ነገር አያስፈራ። ዝም ብላችሁ እግዚአብሔር ማዳን ይባላል። ሰይጣን በዙሪያችሁ ያለው ነው የሚያሳየው። በቃ ተስፋ የላችሁ ይላችሁ። በቃ ጤንነት ከተባለ ለምን ተስፋ አለ? የመኖር በዚህ ምድር የመኖር ተስፋ ምንድን ነው ይላችሁ። ገንዘብ በኪሳራ ኑሮ በጨለማ ካለ ለምን ተስፋ አለ? ብዙዎች ተስፋ ሲያጡ ነው ራሳቸው የሚያጡት። ስንቶች ተስፋ አጥተው ራሳቸው ስንቶች ተስፋ አጥተው ራሳቸውን አሳልፈው ለከንቱ ነገር ሰጡ። በየመጠጥ ቤት የወደቁ አሉ። ብዙ ጎዳና ተዳዳሪዎች የሆኑ አሉ። ራሳቸውን አሳልፈው ለግልጦ ሱስ የሰጡ አሉ። የወደዱት የፈለጉት የሚሹት ነገር ስላልተከናወኑላል ተስፋ ተመቆጠ። ብዙዎች ያቀዱት እቅድ ስለተሰናከለ ወደኋላ ወደ ባርነት ቀንበር ትናንት ተውት የነበረው ትናንት ድል አድርገውት የመጡት ትናንት ሲታገሩት መልሰው በባርነት ቀንበር ብንኖር ይሻለናል ብሎ ይወጡባል። እግዚአብሔርን ይመለከታል። እግዚአብሔር ይታደጋል ብሎ ዝም ብለው እሱ ይመለከቱታል።